ነገሩ ተገለበጠ፣ ነገሩ ተገልብጧል። መጽሐፍ ቅዱስ ሲናገር በመጽሐፍ አስቴር መጽሐፍ ምዕራፍ 9 ላይ አዳር በተባለው በ12ኛው ወር በ13ኛው ቀን የንጉሥ አዋጅ ሊፈጸምበት በነበረው በዚያን ቀን የአይሁድ ጠላቶች በአይሁድ ላይ ሊሰለጥኑ በነበረበት በዚያን ቀን ላይ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል። በጌታ በኢየሱስ ክርስቶስም በእስራኤል ላይ ወይንም በአይሁድ ሕዝብ ላይ ወጥቶ የነበረው ያ የሞት አዋጅ በአስቴር ዘመን ላይ ነገሩን እግዚአብሔር እንደገለበጠ በዚህ ሕዝብ ላይ ወጥቶ በ127 አገር ላይ ከህንድ እስከ ኢትዮጵያ ይላል መጽሐፍ ቅዱስ ወጥቶ የነበረ አንድ አይነት የሞት አዋጅ አንድ አይነት በኢየሱስ ክርስቶስም የአይሁድን ሕዝብ ሊያጠፋ የነበረው የሞት አዋጅ እንደተገለበጠ በአስቴር ዘመን ላይ ጠላት ያወጣውን ሃማ ያወጣውን ያንን የሞት አዋጅ እግዚአብሔር እንደቀየረ ዛሬም በምድራችን ላይ የወጣ ዛሬም በቤተሰቦቻችን ዙሪያ የወጣ ዛሬም በእኛና በእኛ ዙሪያ ትኩረት አድርጎ የወጣ የሞት አዋጅ የትኛውም የሞት አዋጅ በኢየሱስ ስም ተገለበጠ። ዛሬ እንዲህ ብለን እንጸልያለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሟርተኛ ያወጣውን አዋጅ በጌታ በኢየሱስ ስም እንገለብጣለን። ደጋሚ ያወጣውን አዋጅ እንገለብጣለን። አስማተኛ ያወጣውን አዋጅ እንገለብጣለን። በጤናችን ላይ የወጣ የትኛውም አዋጅ በኢየሱስ ስም ይገለበጣል። በጌታ በኢየሱስ ስም በእኛና በእህቶቻችን ዙሪያ በእኛና በወንድሞቻችን ዙሪያ የታወጀ የትኛውም የሞት አዋጅ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በኢየሱስ ስም ተገለበጠ። የትኛውም የሞት አዋጅ ተገልብጧል። በእኛና በሕዝባችን ላይ የወጣ የትኛውም የሞት አዋጅ ተገለበጠ። አዋጁ ተገለበጠ። በጌታ በኢየሱስ ክርስቶስ ስምና ስልጣን በጤናችን ላይ የወጣ አዋጅ ተገለበጠ። በጌታ በኢየሱስ ክርስቶስ ስም በትውልዳችን ላይ የታወጀ የትኛውም ክፉ አዋጅ ተገልብጧል። በዚህ ማለዳ አዋጁ ተገለበጠ እያለን ኮንፌስ እናደርጋለን። አዋጁ ተገልብጧል፣ አዋጁ ተሽሯል እያልን በኢየሱስ ስም የእግዚአብሔርን ቃል እንናገራለን። የትኛውም ጠላት የመከረው ምክር ፈርሷል። የትኛውም የሞት አዋጅ በኢየሱስ ስም ፈረሰ። የትኛውም አክሲደንት በኢየሱስ ስም፣ የትኛውም አደጋ ከምድራችን ላይ በኢየሱስ ክርስቶስ ስም ጠላት ደግሞ እንደገና ይሄን ኖሪ የሞት አዋጅ ሊያወጣ የወጣ በዚህ ወር ላይ ሊሰለጥን የወጣ በጌታ በኢየሱስ ስም የትኛውም የሞት አዋጅ የትኛውም አደጋ በጌታ በኢየሱስ ስም ተገለበጠ። አዋጁ በአዋጅ ተሽሯል። በጌታ በኢየሱስ ክርስቶስ ስም እንደ ሀገር ሊወጣ ያለ የሞት ዜና በጌታ በኢየሱስ ክርስቶስ ስምና ስልጣን ተገለበጠ። አዋጁ ተገልብጧል። አዋጁ ተገልብጧል እያላችሁ ቅዱሳን በጌታ በኢየሱስ ስም ጠላት ያወጣውን ሟርተኛ ያወጣውን ደጋሚ ያወጣውን በጌታ በኢየሱስ ስም አስማተኛ ያወጣውን የትኛውም ወራ ገላጭ ያወጣውን በኢየሱስ ስም የሞት ዜና እየገለበጥን እንጸልያለን። አዋጁ ከናንተና ከቤተሰቦቻችሁ ዙሪያ ተገልብጧል። ከናንተና ከምድራችሁ ዙሪያ ተገልብጧል። በጌታ በኢየሱስ ስም ከጤናችሁ ላይ ጠላት ያወጣው የሞት አዋጅ በኢየሱስ ስም የበሽታ አዋጅ ዛሬ ተገልብጧል። ነገሩ ተገለበጠ እያላችሁ ኮንፌስ አድርጉ። የጠላት አዋጅ ፈርሷል። የጠላት ምክር ፈርሷል። አዋጁ ተገልብጧል። አዋጁ ተገለበጠ እያላችሁ ኮንፌስ አድርጉ። እግዚአብሔር ይባርካችሁ። ሰላም ለእናንተ ይሁን። ሰላም ለምድራችን ይሁን። ሰላም ለቤተሰቦቻችን ይሁን። ሰላም በሁሉ ቦታ ይሁን። እግዚአብሔር ይባርካችሁ። ይህንን መልእክት ለብዙዎች እንዲደርስ በጌታ በኢየሱስ ክርስቶስ ስም ሼር እያደረጋችሁ እንዲሁም ኮፒ ሊንክ እያደረጋችሁ ለብዙዎች አድርሱልኝ። እግዚአብሔር ይባርካችሁ። በነገር ሁሉ ተባረኩ። ነገሩ ተገለበጠ።